ነገር የተሟላለት ነው። ስልክ፣ አላርም፣ ላይት ቫይብሬት፣ ሁሉ ነገር ማለት ነው። ቀጥታ ድምፁን እዩት፣ ላይቱን እዩት። ላይት እዚህ ጋር ይሄ ጆሮ ለሌለ ሰው ነው። ላይቱ ብልጭ ድርግም ይላል። እዚህ ጋር ቫይብሬት አሁዝ ብለም ሲጠራች አስደነገጠኝ ራስ እና ቫይብሬት በዚህ መልኩ አለው ማለት ነው። በጣም ነው ቫይብሬት ያለው፣ ይቀሰቅሰዋል። ረህመቱላሂ ወበረካቱ። ውድና የተከበራችሁ የአልዩቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም አልሐምዱሊላህ ረብል ዓለሚን። ዛሬ አንድ የሆነ ክላስ አሳያችኋለሁ። ይህም ክላስ እንግዲህ ለአይነ ስውራኖች ወይም ደግሞ አይን ለሌላቸው ሰዎች እንዴት አድርገው ሆቴል ተከራይተው እንዴት እንደሚኖሩ ሆቴል ተከራይተው ያለ ማንም ሰው እርዳታ ሰዎችን እንዴት ማናገር እንደሚችሉ ሰው መምጣት አለመምጣቱን ወይም ደግሞ ሰው ቀጥታ ሲገባ ወይም ደግሞ ከውጭ ቢል ወይም ደግሞ ጀረስ ወይም ደግሞ ምድር የሚባለው ጀረስ በአጠቃላይ አድርጎ እንዲገባ ለነሱ አመቺ በሆነ መልኩ የተገጠመ ማቴሪያል አለ። እሱን አሳያችኋለሁ። እንደምታዩት እዚህ ጋር በሩ ላይ እቺ አለች፣ ዶር ቢል ትላለች። እቺን በምንጫንባት ሰዓት እዚህ ጋር ያለችው ላይ ትሰጣለች። ቫይብሬትም አለው የመሳሰሉ፣ ስልክም ራሱ መደወል ይቻላል። ሪሞትም አለው የመሳሰሉ። ሆቴል እንትኑ ክላሱ ይሄን ይመስላል። ክላሱን በደንብ ላሳያችሁ። መጀመሪያ ይሄን ይመስላል። እዛ ጋር ኮሞዲኖዋ ላይ የተገጠመችው እዛ ጋር እንደምታዩት ኤሌክትሪክ ኮኔክት ሆናለች። አሁን ቀጥታ እዚህ ጋ ቶይሌቱ በዚህ መልኩ ተቀምጧል። እዚህ ጋ ተመልሰን መተን እዚህ ጋ በምጫነው ሰዓት ነው እንግዲህ እዛ ድምፅ የሚሄድላቸው ማለት ነው፣ ለአይነ ስውራኖች እና ለጆሯቸው ለማይሰማ ሰዎች ማለት ነው። ኦኬ፣ እኔ እዚህ ጋ ስጫነው አሁን ቀጥታ የት እንደሚሄድ ታዩታላችሁ ማለት ነው። እሻ እንዴት አድርጎ ላይት እንደሚሰጠን ከዛም አልፎ ጠጋ ሳደርገው ቫይብሬት አለ። ድምፁን ስሙት። እዚህ ጋር በዚህ መልኩ መከዳ ስር ወይም ደግሞ ትራሳቸው ስር በዚህ መልኩ የተገጠመ ይሄ ቫይብሬት ያደርጋል ማለት ነው። ኦኬ፣ እንደገና ላብራና ላሳያችሁ። ከዛም አልፎ ባናበራው ራሱ ሰው መምጣት አለመምጣቱን ቀጥታ ሰው ሲገባ ድምፅ ከሰማ ይሄ ቫይብሬት ያደርጋል ማለት ነው። ላይትና ቫይብሬት ጆሮ ለሌለው ሰው ይሄ ቫይብሬቱ ሰው መምጣቱን ያሰማዋል ማለት ነው። መከዳው ስር ወይም ደግሞ ትራሱ ስር ነው ያለው። ይሄንኛው ደግሞ እዚህ ጋር እንደምታዩት ጆሮ ለማይሰማ ሰው በዚህ በላይት አማካኝነት ሰው መምጣቱን ያውቃል ማለት ነው። ኦኬ፣ እኔ በዚህ መልኩ ድጋሜ ይሄ በር ነው እንደምታዩት እዚህ ጋር ሰው መጥቶ ቀጥታ ይህን በሚጫነው ሰዓት ነው ላሳያችሁ። ቀጥታ ድምፁን እዩት፣ ላይቱን እዩት። ላይት እዚህ ጋር ይሄ ጆሮ ለሌለው ሰው ነው። ላይቱ ብልጭ ድርግም ይላል። እዚህ ጋር ቫይብሬት አሁዝ ብለም ሲጠረች አስደነገጠኝ ራስ እና ቫይብሬት በዚህ መልኩ አለው ማለት ነው። በጣም ነው ቫይብሬት ያለው፣ ይቀሰቅሰዋል ከእንቅልፍም ራሱ በዚህ መልኩ ሰው መምጣት አለመምጣቱን። ከዛም አልፎ እዚህ ላይ አላርም አለ፣ ስልክ መደወል ይችላል። ቀጥታ ሪሴፕሽን ስትቀበል በዚህ መልኩ መገልገል ይችላል ማለት ነው። የመሳሰሉ ብዙ ጥቅሞች አሉት። ወይም ደግሞ ለበሽተኞች ጆሯቸው ለማይሰማና አይናቸው ለማያይ አዕማለም ለሆኑ ሰዎች በዚህ መልኩ የተዘጋጀ ክላስ ነው ማለት ነው። እንደምታዩት ቴሌቪዥኑ እዚህ ጋ መስታወትም አለው። ያው ለአይነ ስውር ምን ያደርግልናል? ለማንኛውም ለሁለቱም ለአይነ ስውራኖች እና ለጆሯቸው ለማይሰማ የተዘጋጀ ነው ማለት ነው። አጠቃላይ ይህን ይመስላል። ድጋሜ ላሳያችሁ። ቀጥታ በር እዚህ ጋ አለ። ካርዱን ካወጣ ነው አይሰራም። ካርዱን እናስገባለን፣ ኤሌክትሪክ ይሰራል። ቀጥታ ይችን ስንጫን አይሽታም። እዚህ ጋ ቫይብሬት እና ላይት አለው ማለት ነው። ይሄን ይመስላል። ለማንኛውም እዚህ ጋ ኤር ኮንዲሽኑ ያው የታወቀ ነው።
እና ሁሉንም ማኔጅ ማድረግ ይቻላል፣ አየር ኮንዲሽን ራሱ በዚህ በሪሞት ማለት ነው። እና ይህን ይመስላል ለአይነ ስውራኖች ወይም ደግሞ ለአካለ ጎዶሎ ለሆኑ ሰዎች በዚህ መልኩ ተዘጋጅቷል ማለት ነው። ክላሱን በዚህ መልኩ ይት ቆንጆ ክላስ ነው። እና ይሄን ይመስላል ወንድሞቼ። ቀጥታ አሁን ሪሞቱን በር ላይ ያለውን ቢሉን ዶር ቢል ስነካ ቀጥታ እዩት ምን እንደሚሆን ቫይብሬቱ እና ላይቱ ማለት ነው። አይሽታል ይህን ይመስላል። ውድና የተከበራችሁ እንግዲህ ቤተሰቦቼ ለዛሬ ይዤላችሁ የቀረብኩት እንግዲህ አዲስ ነገር ይህን ይመስላል። እርግጠኛ ነኝ ብዙዎቻችሁ ታውቁታላችሁ፣ ለማታውቁትም እንግዲህ በዚህ መልኩ እናዘጋጃለን ማለት ነው። በየሆቴሉ ቢያንስ 1-3-4 ክላስ በዚህ መልኩ እናዘጋጃለን ማለት ነው። ለአይነ ስውራኖች፣ ለጆሯቸው ለማይሰማ ሰዎች በዚህ መልኩ ይዘጋጃል ማለት ነው። እና ይህን ይመስላል። ከወደዳችሁት ላይክ ሼር አድርጉት። ከወዲሁ ሰናበታችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። شوف كاميرا كيبل حق الكاميرا ما شاء الله ما شاء الله مليان كل شيء ما شاء الله تبارك الرحمن يعني مثل الانجليش هوتيلو بطعم كواليتي هوتيل نو عند بعد انجلي بهي غزي كواليتي هون هوتيلوشن አስገበኛችኋለሁ በኢዝኒላህ አልከሪም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በዚህ መልኩ ላይት እናሰራለን። ድጋሚ ይችን እናካታለን። በዚህ መልኩ ይሻላል ማለት ነው። በጣም ኳሊቲ ነው ዲኮሩ። ላይቱ በጣም ቆንጆ ነው። ይህን ይመስላል። شغل لمبة ما شاء الله تبارك الرحمن والله جديد يعني هذه سبوت لايت ولا جلوز طفي افصل حلو والله منظر مرة حلو منظر كويس سبوت لايت ولا ميقر ما تشوف هنا لنبت لا حرم بتعم كربنا حرم هيري فلقة تاكسين كوم معزاز فلقهم ቀጥታቸው በእግሩ ሐረም ቤትላህ አልሐረም መግባት ይችላል። ካዕባ ማለት ነው። ምንም አይነት ታክሲ ያስፈልገው በጣም ቅርብ ነው አሁን ካለንበት ቦታ ማለት ነው። ሱብሃንአላህ።